ኦኬ ቀደም እንግዲህ እንዳየነው ምንድን ነበር ያደረግነው እያንዳንዷን ማርኪን እና ማርካውት ማድረግ ጀምረናል ከሶርስ ሞኒተራችን ወደ ፕሮግራም ሞኒተራችን ወደዚህ ፕሌይ እናደርጋለን ማለት ነው ቅድም እንዳልኳችሁ እነዚህቺ ድራግ ታረጋታላችሁ ድራግ የምታረጉት ምንድነው ክሊፓችሁን ሞር በደንብ እንዲታየላችሁ ስትፈልጉ ነው ሶ እዚህ ጋር እንደምታዩት እዚህ ላይ ሆናችሁ መቁረጥም ትችላላችሁ ኦኬ ኦሬዲ እዚህ ላይ ካሮናችሁ በስተቀር ሳይሆን ኦሬዲ የገባም ካለ ደግሞ ላይን ባላይን እዚሁ ማስገባት ትችላላችሁ ማለት ነው ለምሳሌ እንደምታዩት ሊገባ ይችላል ሁለተኛ ኦዲዮ አብሮታል ኦዲዮ ምንድነው የምናደርገው የመጀመሪያ ፓርት ሊንክድ ሆኖ ነው የሚገባው ሶ ይሄንን ሊንክድ እንዳይሆን ምን እናደርጋለን ራይት ክሊክ እናደርግና እዚህ ላይ አንሊንክ እንላቸዋለን ሶ አሁን ምን ሆነ ኦዲዮዋችንና ቪዲዮዋችንና ኦዲዮዋችን ተለያየ ማለት ነው ስለዚህ አሁን ይሄ ኦዲዮ አልፈልገውም ምን አደርጋለሁ ካን ዲሊት አሁን ይሄንን ኦዲዮ በምትፈልጉበት መንገድ ማስወገድ ትችላላችሁ ክሊር አውት ማድረግ ትችላላችሁ ጀስት ክሊር ስትሉ ጠፋ ማለት ነው ወይም ደግሞ ከኪቦርድ ዲሊት ስትሉ ጠፋ ማለት ነው ሴሌክት አድርጋችሁት ጠፋ ማለት ነው ሶ ዋናው ዓላማው ምንድነው አሁን ሌላ ኦዲዮ ለማስገባት ስለተፈለገ ነው ኦኬ ኦዲዮ እንዴት ነው የምናስገባው እንዴት ነው የምንቆርጠው ለምሳሌ አይ ኒድ ልክ ከዚህ ጀምሮ ነው ፈልገው ካል አሁን ከዚህ እዚህ ያለው ፓርት እቺ ከረንት ታይም ኢንዲኬተር ምትናት መርጣትና አልፈልግም ማርኳት then በኖርማል ቱል this is what you call it ሮዞ ቱል ምንለው ነው ሮዞ ቱል ወርተን ቺን ዲሊት እንላለን ወይም ደግሞ ክሊር አውት እንላለን ራይት ክሊክ ክሊር ማለት ይችላልላችሁ ደግሞ ክሊር ስትሉት ጀስት በማከላቸው ያለውን ፓርት በኋላ ማስገባት ብትፈልጉ ሌሎች ኤሌመንቶችን ማስገባት ብትፈልጉ አሁን ኢሜጆችን አስገባ ሲ ደግሞ ቀደም ላይ ነበር ያስገባነው ፋይል ኢምፖርት ወይም ደግሞ እዚህ ፕሮጀክት ሞኒተራችሁ ላይ ደብል ክሊክ ስታደርጉ ምን ይመጣል ኢሜጆችን ደግሞ እናስገባ ሲ I need some images እነዚህ ኢሜጆች አይደሉ በኋላ ከታችኋለሁ ማለት ነው ድራግ አድርጌ ያስገባችሁ ናችኋለ ኦኬ ኢሜጅ ለምሳሌ ይሄ ኢሜጅ ለምሳሌ አሁን ይሄን ኢሜጅ ድራግ ላርጋትና እዚህ ጋር ትግባ ከላይ ማርክ ትችላላችሁ ማስረዘም ማሳጠር ስለምችሉ ማለት ነው አሁን እንደምታዩት ትንሽ ቲፕስ እዚህ ጋር ልስጣችሁ ቲፕሱ ምንድነው እንደምታዩት ምን ሆኗል ከረንት ታይም ፕሮግራም ሞኒተር ላይ እንደምታዩት ይሄ ኢሜጅ ለስክሪኔ ምን አልሆነም ስኬል አልሆነም ስለዚህ ስኬል ማድረግ ይጠበቅብኛል ማለት ነው ያንን ስኬል ለማድረግ ደግሞ ምን ለማድረገው የመጀመሪያ ስቴፕ እዚሁ ላይ ኤዲት ኢፌክት ኮንትሮል ምንለው ለምሳሌ ከጠፋባችሁ ዊንዶውስ ገብታችሁ ኢፌክት ኮንትሮል shift plus 5 ምንለው ነው እዚህ ላይ እንመጣለን አብዛኞቻችሁ ሲመጣላችሁ ልክ እንደዚህ ሆኖ ሊመጣላችሁ ይችላል that means ቪዲዮአችሁ ለሶስት ኤሌመንቶች አሉት በኋላ እነዚህን በደንብ በስፋት እናያቸዋለን ሶስት ኤሌመንቶች አሉት ምንድናቸው ለምሳሌ ሞሽን ምንለው አለ ኦፓሲቲ ምንለው አለ and time remapping ወይም ስፒድ ምንለው አለ ይሄ ትልቅ ወሳኝ ነው ለማንኛውም ክሊፕ እዚህ ላይ ላለ ክሊፕ ወሳኝ ነው ማለት ነው ስለዚህ አሁን የምፈልገው እኔ ሞሽን ነው ክሊክ ሳደርግ by the way ይሄ ሞሽን ክሊክ ሳደርግ ሌየሩ ወይም ቪዲዮ ሌየሩ ሴሌክት ከሆነ ልክ የዚህ አይነት ይመጣላችኋል እዚህ ላይ ስኬል ኢት ማድረግ ትችላላችሁ little bit by the way ስኬል ስታደርጉ ግን ኢሜጆቹ ኳሊቲ ቢኖራቸው ጥሩ ነው እኔ ኢሜጅ ኳሊቲ አለው so I need him because መልኩ እንደዚህ ስኬል ሆነ ልክ ከሆነ በኋላ እንደዚህ ብሎ ፌድ አድርጎ እንዲገባ ነው የተፈለገው ማለት ነው ኦኬ just like this one በኋላ ደግሞ እነዚህን ምናምን እናስገባቸዋለን ደን ምናምን ግልጽ ነው ቪዲዮዎቻችሁን ክሊፕ አውት እያደረጋችሁ እየቆረጣችሁ ሁሉ ማስገባት ትችላላችሁ ማለት ነው ለምሳሌ ይሄ ከመግባቱ በፊት እዚህ ላይ ቆርጠን እናስገባዋለን ራይት ክሊክ አንሊንክ እንበለውና ይሄንን ልምረጥ ዲሊት ልበል እዚህ ጋር አይ ኒድ እዚህ ብርሃን ድረስ ከዚህ ዝልቅ
እስከዚህ ድረስ ካታውት ላርጋት ቺን ድራግ ላርጋትና እዚች ጋር ትበቃናለች ቺን አሁን አይ ኒድ እቺን ነው የፈለኳት ድራግ ላርጋትና በሁለቱም መካከል እዚህ ጋር እንዲገባ ማድረግ ፈልጋለሁ ሉክ አሁን ምንድነው አላማው ከላይ ሆነ ሱቅ ሁሉ ጊዜ ከቪዲዮአችሁ ከላይ ከሆነ ከስር ያለውን ይገደብቅባችሁ ያ ማለት የሌየር ሲኩዌንስ ስላለው ፎቶሾፕን ታቁ ኢሉስትሬተርን ታቁ ሌሎችን ዲዛይን ታቁ ሌየር ኮንሰፕቱን ካወቃችሁት ይሄ ይገባችኋል ማለት ነው ለምሳሌ እንደዚህ ብሎ ያኛው ነው የሚገባው ስለዚህ እዚህኛው ሌቭል ድረስ እንዲገባልን ስንፈልግ ምን እንጠቀማለን ትራንዚሽን እንጠቀማለን አሁን እኔ በብዛት መጠቀማቸው ዲፎልት ትራንዚሽን እንጠቀማለን ማለት ነው እንደዚህ አድርጋ ብላክ አውት አድርጉ ዲፎልት ትራንዚሽን ማለት ነው ማውዛችሁን እዚህ ኤጅ ላይ ስታስቀምጡት ልክ ራይት ክሊክ ታረጓትና አፕላይ ዲፎልት ትራንዚሽን ትላላችሁ እዚህም ላይ ራይት ክሊክ አፕላይ ዲፎልት ትራንዚሽን ለምሳሌ ምንድነው የሚሆነው ሉክ ዋት will happen you see ድርቅ ብሎ አይደለም የሚሄደው አንድ ሴም ታይም ደግሞ ሲበዛም ልክ እንደዛ አይደለም ስለዚህ ቺን ፓርት እንደምን ተጠቀምኩባት ማለት ነው እንደ ትራንዚሽን ተጠቀምኩባት ማለት ነው is very easy በሆነ መንገድ ትራንዚሽኑ ዋይፕ አውት ሆኖ ይሄዳል ከዛ ደግሞ አሁን ምን አደርጋለሁ እዚህም ላይ በማከላቸው ራይት ክሊክ አፕላይ ዲፎልት ትራንዚሽን ባይ ዘ ዌይ ብዙ ትራንዚሽኖችን መጠቀም ትችላላችሁ ክሮስ ፌድ አድርጎ እንዲገባ ከፈለጋችሁ ይካን በኋላ ደግሞ ከለራይዜሽን ማድረግ መጠቀም ትችላላችሁ ማለት ነው ማንም ይሄንን ራይት ክሊክ አፕላይ ዲፎልት ትራንዚሽን ኦኬ ራይት ክሊክ ሪፕል ዲሊት ማለት ምን ማለት ነው አሁን ይሄንን ላሳያችሁ በማከላቸው ክፍተት አለ ይሄን ክፍተት ሪፕ ቆርጠን ያስገባነው ፓርት ራይት ክሊክ ሪፕ ዲሊት ስንለው ያንን ፓርት ያደርግልናል ከቨር ያደርግልናል ማለት ነው ቅድም እንዳያችሁት ምንም የተፈጠረ ነገር ሳይኖር አፕላይ ዲፎልት ነው just like ይሄ ክሮስ ዲፎልት ይሆናል ማለት ነው ይሄ ማለት ዲፎልት ትራንዚሽን ብለን እንጠራዋለን ማለት ነው ራይት ክሊክ አንሊንክ ልበልና እቺን ዲሊት ልበላት እንደምታዩት እዚህ ላይ ፋይናል አውትፑታችን ይሆናል ማለት ነው እቺን አሁን ቅድም ትራንዚሽን እንደ ትራንዚሽን እንዳስገባው ካያችሁ እስቲ ሎጎ ደግሞ እዚህ ኤሌመንት ላይ እናምጣ ለምሳሌ የኛ ሎጎ ትኖራለች ፋይል ኢምፖርት ነው የምትሉት ፋይል ኢምፖርት ምን ላምጣ ከዚህ ማቴሪያል ላይ የእናንተ ሎጎ መጠቀም ትችላላችሁ በዘዌ እንዴት ሎጎዋን አሁን ላይ የምጠቀመው የኢሉስትሬተር ፋይል ነው ጄፒጂ መጠቀም ትችላላችሁ ወይም ፒኤንጂ ሪኮመንድ የሚደረገው ፒኤንጂ ፋይል ነው እዚህ ኢሉስትሬተር ፋይል የሆነበት ምክንያት ለምንድነው ለሁሉም እንዲታይ ስለፈለኩኝ እዚህ ጋር ነው ኢሜጆች ደስ የሚለው መለጠጥ ትችላላችሁ እስከ ቪዲዮ መጨረሻችሁ ድረስ ይታያል አያችሁታው አሁን ልክ እንደዚህ ከሆነ ይሄን እንደ ወተርማርክ ማድረግ ትችላላችሁ በኋላ ቅድም የመጣውበት ግን ኤጅ ላይ ብትሆን ወይም እዚህ ፓስ ላይ ብትቀመጥ ጥሩ ነው አይደል ዋናው ዓላማ እሱ ነው የኛ እንትና ኮንሰፕታችን አሁን ቪዲዮ ከሰር ይሄዳል ኢሜጁ ግን ከላይ አለ ማለት ነው ሶ ያንን እንዳይጠፋብን ምን እናርግ የመጀመሪያ ስራችን የሚሆነው ምንድነው let's go to ይሄንን ኢሜጅ ሴሌክት አድርጌ ኢፌክት ኮንትሮል ቅድም እንደነገርኳችሁ ዊንዶውስ ኢፌክት ኮንትሮል ትገባላችሁ ጀስት ይሄንን ከመረጣችሁት በኋላ ሞሽንን ክሊክ ስታደርጉ you will see ይሄ ባውንሱ ይታያችኋል ማለት ነው ይሄ እንደፈለጋችሁ ኮርነር ላይ መውሰድ ትችላላችሁ ከዛ ሪሳይዝ ማድረግ ትችላላችሁ ስኬል ነው የሚሆነው ያው ካያችሁት ሄድስና ዊድዙን ለምሳሌ ዩኒፎርም ስኬል ስለተባለ ሄድስን ዊድዙን ሁሉ ነው የሚሰራላችሁ ማለት ነው just like this one እዚህ ጋር ትሁን thank you ጨረስን ማለት ነው ሎጎ ገባ አሁን ካያችሁት ዋው ይሄ በየምኑ ይሄዳል ማለት ነው ከፈለጋችሁ ይሄ ሎጎ ኖ አይመቸኝም ካላችሁ ሌየሩን ሴሌክት ታደርጉታላችሁ ሞሽን ክሊክ ታደርጋላችሁ ትወርዳላችሁ ማለት ነው ልክ እዚህ ፖዚሽኗን አይ ኒድ እዚህ ጋር ነው የምትጠቀም በዚህ ጋር ቪዲዮዎች ጂፍ ፋይሎች ሎጎአችሁን በሙቭ ፋይል ሁሉ መጠቀም ትችላላችሁና እየተንቀሳቀሰ ሁሉ ማድረግ ትችላላችሁ እዚህ ላይ እንደ ቪዲዮ ፉቴጁ በዚህ መልኩ ይሄድላችኋል ማለት ነው ሶ አይ ኒድ ይሄን ከጨረስኩ በኋላ ምን ላድርገው
ከዚህ ሌየር በላይ ምን መጠቀም ይጠበቅብኛል ወይም ሌሎች ኤሌመንቶች እንዴት ነው አድ ማድረግ? ይሄ እንደነገርኳችሁ ቤዚክ ትሬኒንግ ነው ብያችኋለሁ። ፕሪሚየር ፕሮ ላይ ቤዚክ ትሬኒንግ ሜተድ የምታስቀምጡበት ነው። ሎጎአችሁ በዚህ መንገድ ሄደ። ናው ምን ይፈልጋል? ትንሽ ከለር ኮሬክሽን ይፈልጋል። የከለር ኮሬክሽናችንን ደግሞ አብረን እናያለን ማለት ነው። ኦኬ ኮሬክሽን እንዴት ኮሬክት እንደሚሆን አብረን እናያለን።